ሰላም እንዴት ናችሁ? እንኳን ወደ ዲስ ፕሮዳክሽን በሰላም መጡ። በዛሬ ቪዲዮአችን እንግዲህ ደግሞ የ2015ቱን Chronicles of the Ghosty Tribe እና ይሆናል ደገፍ በሉና ላይክ በማድረግ እንጀምር። ለብዙ አመታት ቻይና ውስጥ በተቆፈሩ ቁፋሮች ምክንያት የግዙፍ እንስሳት አጽም፣ የዳይኖሰሮች አጽምና ስጋቸው ሳይበሰብስ የቆዩ የሰው አስክሬኖች ተገኝተው ያውቃል። ፕሮፌሰር ሊንግ እነዚህን ሚስጥራዊ ግኝቶች ለማወቅ ከተመደቡ የፖስት 749 ቡድን አባላት መሃል አንዱ ነው። አሁን 1979 ሲሆን ሁባይ በቁፋሮ ላይ ጠንክረው ከሚሰሩ በርካታ ወታደሮች መሃል አንዱ ነው። ስራው በጣም አድካሚ በመሆኑ ብዙ ጊዜ በየመሃሉ በከባድ ድካም ምክንያት ይወድቃል። የፕሮፌሰሩ ልጅ ያንግ ፒንግ ግን ሁልጊዜ እሱን በመደገፍ ጥንካሬውን መልሶ እንዲያገኝ ትረዳዋለች። ሁባይ ለመጀመሪያ ጊዜ ሲያገኛት ከዛ በፊት ለረጅም ጊዜ እንደሚያውቃት አይነት ስሜት ነበር የተሰማው። የሁለቱ ትስስር ካንግሱን እንዲቀና ያደርገዋል። ቡድኑ የማይታወቅ አውሬን ጭንቅላት እያወጡ ሳለ ዋሻው ይንቀጠቀጥና ይፈነዳል። ከዚያም ካምፓቸውን በሙሉ ያጠፋዋል። በመሪያቸው ሃንጂዩያንግ የሚመራው የወታደሮቹ ቡድን መሳሪያቸውን ለመዋጋት ዝግጁ አድርገው ነበር። ነገር ግን ከዋሻው የወጡት ፕሮፌሰር ያንግና አንዳንድ ሰራተኞች ብቻ ነበሩ። ይሁን እንጂ ይሄ ክስተት ሙሉ ለሙሉ እነሱን የሚያከስራቸው አይደለም፣ ምክንያቱም የተራራው መንገድ ተከፍቶላቸዋል። ስለዚህ ከፕሮፌሰር ያንግ ጋር የሚያጣራ ቡድን ይልካሉ። ያንግ ፒን አባቷን ለመርዳት ወዲያውኑ ፈቃደኛ ትሆናለች። ሁባይም እንደዛው። ካንግሱም እነሱን ተከትሎ አብሮ መጣ። ወደ ዋሻውም አብረው ገብተው ግዙፉ ገደል ጋር ሲደርሱ ድረስ መንገዳቸውን ይቀጥላሉ። እሱ ጋር ሲደርሱ ግን በገመድ ወደታች ይወርዳሉ። እዛም የሚበሩ ቢራቢሮ መሰል ፍጥረቶችን ያያሉ። በጉዟቸው ላይ በመሃሉ ገደል ወዳለበት በረዷማ ቦታ ይደርሳሉ። በጉድጓዱም ወርደው ያልታየውን የዋሻውን ክፍል ያገኛሉ። ውስጡ የግዙፍ እንስሳት አጽሞች ነበር። ከተጓዙ በኋላ ከገቡበት ተራራ በተቃራኒ በኩል መውጫ አግኝተው በዛ ይወጣሉ። ከዚያም ፕሮፌሰር ያንግ ለሁባይ አፈታሪኮች እንደሚሉት በዛ አካባቢ ያለው ተራራ የጥንታዊ ስርወ መንግስት መግቢያ በር እንደነበር ይነግረዋል። በመሃል አንድ ወታደር የሆነ ነገር አይቶ ወሬያቸውን ያቋርጠዋል። ያገኘውም የግዙፉን እንስሳ የእግር ኮቴ ነበረ። በሌላ በኩል ሃንና የቀሩት የቡድኑ አባላት የተራራውን በር ሰርተው ይጨርሳሉ። ፕሮፌሰር ያንግና ሰዎቹ ደግሞ ጥሏቸው የሄደውን አውሬ ለማግኘት የእጅ አሻራውን መከተል ጀመሩ። በመሃልም ዋሻ ውስጥ አይቷቸው የነበሩትን ቢራቢሮ መሰል ፍጥረታትና አውሬውንም ያዩታል። ፍጥረቶቹን ቀረብ ብለው ሲያያቸው ቢራቢሮ ሳይሆኑ የሌሊት ወፎች እንደሆኑ ያስተውላሉ። ልብስ ላይ ሲያርፉ ምንም ችግር አይመጡ። ነገር ግን አንድ ወታደር በእጁ ሲይዛት ከአጥንቱ በቀር ምንም እስከማይገኝ ድረስ በድንገት በሰማያዊው ነበልባል መቃጠል ይጀምራል። ቀጣይም የሌሊት ወፎቹ እነሱን መክበብ ይጀምራሉ፣ ወታደሮቹም መተኮስ። ቢሆንም የቡድናቸውን አባላት ማጣታቸው አልቀረም። የተኩሱ ድምጽ ግን አውሬው እንዲሄድ አባሩታል። ቀጣይም የበረዶ ግግሩ ይፈርስና ሁሉም ራሳቸውን ለማዳን ይሮጣሉ። ነገር ግን መጨረሻ ላይ ገደል ላይ ይደርሳሉ። ግን ሌላ ምርጫ ስለሌላቸው እያንዳንዳቸው እየዘለሉ ወደ ገደሉ ይገባሉ። ከዛ በፊት ግን ፕሮፌሰር ያንግ ሁባይንና ሴት ልጁን በገመድ ወገባቸውን አሰረ። ከዚያም ሲወድቁ ገመዱ የበረዶ ግግሩ ላይ አረፈ። ጎን ለጎን ሲወዛወዙ ግን በተፈጠረው የገመዱ ፍትጊያ ገመዱ ይበጠስና ይወድቃሉ። ከወራት በኋላም ሁባይ በባቡር ውስጥ ተኝቶ በዚያ ውድቀት እንዴት ሊተርፍ እንደቻለ ያስባል። በተለይም ጭንቅላታቸው የተመታ በረዶ የተዘካባቸውን እና ሌሎችም ጓደኞቻቸውን ካጡ በኋላ ከገደሉ ስር ሲነቃ የቀሩት አራቱ ብቻ ናቸው፤ ሁባይ፣ ፕሮፌሰር ያንግ፣ ያንግ ፒንግ እና ካንግሱ። በተቻለ ፍጥነት የወዳደቁትን እቃዎች ካነሱ በኋላ ችቦአቸውን አብርተው ጉዟቸውን ይቀጥላሉ። እየሄዱም ሳለ ውስጡ ትልቅ ማማ ያለውን የአንድ የዋሻ መግቢያ በር ያያሉ። ፕሮፌሰር ያንግ ይህንን የኩንሎን ቅዱስ ቤተ መንግስት ብለው ነበር የሚጠሩት። በውስጡ ፍርስራሾችና ረጅም ግንብ አለው። ግንቡ የአጋንንት ፍጥረታት የታሸጉባቸው 9 ደረጃዎች እንዳሉት ይነገራል። እናም ፕሮፌሰሩ ያንግ በዚህ ጊዜ ሁሉ ሲፈልጉት የነበረው ነገር ይህ ነበር። በአክብሮት ምልክትም ተንበርክከው ወደ መሰዊያው ሻማ ይቀርቡና ሻማውን ያበሩታል። ሻማውም ረጅም ነበልባል ይፈጥራል። ይህም የሌሊት ወፎቹን እንዲሰበሰቡ ያደርጋቸዋል። ማማውንም ይከቡታል። ፕሮፌሰር ያንግ የማማው በር የሚከፈተው ሁባይና ሴት ልጃቸው ወደዛ ሲቀርቡ እንደሆነ ያምናሉ። ከዚያም ሁለቱን ይልኳቸዋል። እጃቸውን ተያይዘው ሲሄዱ የፕሮፌሰሩ ሀሳብ የተሳካ ይመስላል። በሩ ተከፈተ። ከላይ ብርሃንና መብረቅም ወጣ። የሰው የሚመስሉ ሰማያዊ መንፈሶችም ክፍሉን ከበቡት። ግን ያ ሁሉ ካንግሱ ሻማውን ሲያጠፋ በድንገት ሁሉም አብሮ ይጠፋል። ምክንያቱም የአጋንንቶቹን በር የመክፈት ሀሳቡን ስላልወደደው ነበር። ዋሻው መደረማመስ ሲጀምር ቡድኑ በሌሊት ወፎቹ ላለመበላት ሮጠው ይሄዳሉ። ግን ካንግሱን ራሱን መስዋዕት አድርጎ እንደ ማጥበጃ ሆኖ ከኋላ ይቀራል። በሌሊት ወፎቹም ተበልቶ ይነዳል። ሲሮጡ ከኋላቸው የሌሊት ወፎቹ እየተከተሏቸው ነበር። መውጫም ያገኛሉ፣ ግን ፏፏቴ ነው። የሌሊት ወፎቹ የሚደርሱባቸውና ሁባይ በእሳቱ ሊያባራቸው ሲል ጀርባውን ይነክሱትና ትከሻው መንደድ ይጀምራል። ያንግ ፒንግም ከጫፉ ላይ እሳቱ እንዲጠፋለት ገፋችው። እሱም ውሃ ውስጥ ሲገባ እሳቱ ከትከሻው ላይ ጠፋለት። እሷም እንደዛው ዘላ ገባች። ሁለቱም አብረው ውስጥ ገቡ። ነገር ግን በድንገት ያንግ ፒንግ በግዙፉ አውሬ ትያዝና ትወሰዳለች። በሁኔታው የተበሳጨው ሁባይ እየዋኘ ይወጣና ወደ ካምፓቸው ይሄዳል። እዛም ትከሻው ላይ የደረሰበትን ቃጠሎ ይንከባከቡታል። አለቃቸው ሃን ከያንግ ፒንግና ከፕሮፌሰሩ በስተቀር የሁሉንም የቡድኑን አባላት አስከ
አስክሬን እንዳገኘና በህይወት የቀረው ሁባይ ብቻ እንደሆነ ይነግረዋል። ሁባይም ይሄንን ህይወት ትቶ ወደ ቤቱ ለመመለስ ወሰነ። በባቡሩ ጉዞ ላይ ካንግሱን አብሮት እንዳለ ያስባል። ግን ሌላ ሰው እንጂ ካንግሱን አልነበረም። ሁባይ በገጠር አቅራቢያ በሚገኝ የባቡር ጣቢያ ላይ ወረደ። እዛም አለቃው ሃንና ሳይንቲስቱ ቼንዶንግ እንደሚፈልጉት ሳይወቅ በአዲሱ አሰሪው ሚስተር ዋንግ ወሰደ። አሁን አመቱ 1982 ዓመተ ምህረት ነው እና ሁባይ ሚስተር ዋንግ ቤተ መጻሕፍት ውስጥ መስራት ጀምሯል። ይህም በጣም ሰላማዊና ደስተኛ ኑሮ እንዲኖር አድርጎታል። አብረው ምሳ ለመብላት ሲሄዱ ሚስተር ዋንግ በአካባቢው ወደሚገኝ ሬስቶራንት ወስዶት ሁባይ ከልጅነት ጓደኛው ዋንግ ካይስዋን ጋር በመገናኘቱ ተደናግጦ ከሱ ጋር ጥሩ ጊዜ ያሳልፋል። ነገር ግን ሚስተር ዋንግ ሆን ብሎ ወደዚያ ቦታ እንደወሰደው ይጠረጥረዋል። ሁባይ በቤተ መጻሕፍት ውስጥ እየሰራ ሳለ ያጋንንትን ግንብ የሚያሳየውን የፕሮፌሰሩ ያንግ የምርምር መጽሐፍ አገኘ። ሲያነበውም የዋሻው ነገር በሙሉ የፕሮፌሰሩ እቅድ መሆኑንና እሱንና ያንግኒንግን እንዳይሞቱ ለመጠበቅ የሚሞክረው በምክንያት እንደሆነ ይረዳል። ይህ በእንዲህ እንዳለ የፖስት 749 አሳሾች የአንድን ሴት አስክሬን ያገኛሉ። ልክ እንደ ያንግ ፒንግ የምትመስል ነገር ግን ራሷን ሸርሊ ስትል የምትጠራ ሴት መሆኗን ይረዳሉ። እሷ መቆጣጠር የማትችላቸው ሚስጥራዊ ኃይሎች ያሏት ትመስላለች። ነገር ግን የያንግ ፒንግ ምንም ትዝታ የላት። ስለዚህ ለአሁን በተዘጋ ክፍል ውስጥ እስኪሻላት ያለማቋረጥ ይከታተሏታል። ወደ ሁባይ ስንመለስ የፕሮፌሰር ያንግ መጽሐፎችን ከቤተ መጽሐፍት እየተቀበለ በዋንግ ካይሷን ድጋፍ የእነዚህን አፈ ታሪኮችና የዋሻውን ነገር ለማጥናት ለወራት እነሱን እያነበበ ያሳልፋል። ይህም ከኋላቸው ያለውን እውነተኛ ታሪክ እንዲረዳ ይጠቅመዋል። የድሮ አባቶች ከሳተርን የመጡ አጋንንቶች ጋር ዘር ፈጠሩ። እነሱም የሰይጣንም ሆነ የሰው ልጅ ተተኪ ሆነው ተገኙ። ግንቡም የእነሱ መድረሻ ነው። ማማውን የሚጠብቁ ጠባቂዎች ሊኖሩ ይገባ ነበር። ግን ከ10 ሺህ ዓመት በፊት እነዚህ ዘሮች ከምድር ላይ ጠፍተዋል። ምክንያቱም ሰዎች በመጨረሻ ከአጋንንቱ ቁጥጥር ስር ወጥተዋል። ግን እንደዚህም ሆኖ መልስ ያላገኘላቸው ጥያቄዎች ነበሩት። ለምሳሌ ያንግ ፒንግና እሱን ግንቡን እንዲከፍቱ ፕሮፌሰሩ ለምን እንዳደረጓቸው፣ እናም የግንቡ መከፈት ጥቅሙ ምን እንደሆነ እስካሁን ሊደርስበት ያልቻላቸው ውስጥ ናቸው። ከ3 ዓመት በኋላ ማለትም በ1985 አለቃቸው ሃን ቡድናቸው ፕሮፌሰር ያንግ በህይወት በአንድ ዋሻ ውስጥ ተደብቀው ማግኘታቸውን ሲያውቅ ደነገጠ። ይህ በእንዲህ እንዳለ በምዕራብ ቻይና ኦይል ከተማ በሚስጥራዊው ግዙፍ አውሬዎች ጥቃት ውስጥ ገብታለች። በመንገዳቸው ላይ ያለውን ነገር በሙሉ ያጠፋሉ። ምንም የሚያስተርፉት ነገርም የለም። ፕሮፌሰር ያንግ ይህ የተፈጠረው ግንቡ በመከፈቱ ምክንያት መሆን እንዳለበት ለሃን ይነግሩታል። ስለዚህ እሱን ለማጣራት ፕሮፌሰሩ ይሄዳሉ። ይህ ክስተት የሁባይን የትከሻ ጠባሳ የቀሰቀሰው ይመስላል። በዚያም ምክንያት ወደ ሐኪሙ ብዙ ጊዜ ይመላለሳል። አንድ ቀን ከሰዓት ላይ የትከሻው ህመም በጣም እየጠነከረ ሄዶ በድንገት በሁባይ ጀርባ ላይ እሳት ይነዳል። የራሱም ኃይል በቤተ መጻሕፍት ውስጥ ያሉትን የቤት እቃዎች በሙሉ እንዲንሳፈፉ ያደርጋቸዋል። ሚስተር ዋንግ ይህንን አይቶ ይሄ ፍጹም ተፈጥሯዊ እንደሆነ አድርጎ በመቁጠር በሌሊት ወፏ ጥቃት ምክንያት የሁባይ ደም አሁን ስልጣን ላይ ባለው የአጋንንቱ ኃይል መበከሉን ይገልጽለታል። ይሄ ነገር ግን ወደ ገሃነምም ሊጎትተው ይችላል። ሁባይ ሚስተር ዋንግ ይህን ሁላ ነገር እንዴት ማወቅ እንዳቻለ በማሰብ ይገርመዋል። ስለዚህ ኃይሉን ተጠቅሞ ላይብረሪውን ወደ መካነ መቃብር ይቀይረዋል። የልዑል ዩ ጠባቂ እንደነበርና ከሁባይ በፊት እንደሚኖር እንዲሁም ምድርን ከያዘው በቴክኖሎጂ የላቀውን የአጋንንት ዘር በመቃወም የሰው ልጅን የመራው እሱ እንደሆነ ይነግረዋል። ልዑል ዩ የራሱን ሰውነት ተጠቅሞ ግንቡን አጽድቶ ነበር። እናም አብዛኞቹ አጋንንቶች ፕላኔቷን ለቀው ወጡ። ምንም እንኳን ጥቂቶቹ ተደብቀው የሰውን መልክ ይዘው ከሰው ጋር ተጋብተው ቢኖሩም እሱ ግን አጥፍቷቸው ነበር። አሁን ሁባይን ይፈልጋሉ፣ ምክንያቱም እንደ ዘር ግንብ ከፍቶ አጋንንትን ነጻ ማውጣት የሚችለው እሱ ብቻ ነው። የፖስት 749 አለቃ ሃን ቡድናቸው ፕሮፌሰር ያንግ ድጋሚ እንደጠፋ ሲያውቅ በጣም ተናደደ። ነገር ግን አንድ ድንገተኛ ዜና ስሜቱን እንዲለውጥ አደረገው። ሻርሊ ከእንቅልፏ ነቅታ ትዝታዋን እንደመለሰች ይነገረዋል። ስለዚህ አሁን አባቷን ለመፈለግ ከሁባይ ጋር መሄድ እንደምትፈልግ ትናገራለች። አለቃው ሃንም እሱን ለመመልመል ወደ ቤተ መጻሕፍቱ ተጓዘ። ነገር ግን ሁባይ በመጨረሻው ተልእኮ ወቅት ብዙ ሞት ስላየ ከዚህ በኋላ ወደዛ ለመመለስ ፈቃደኛ አልሆነ። ነገር ግን የያምፒንግን ጽሑፍ ካየ በኋላ ሀሳቡን ይቀይራል። ሚስተር ዋንግ ግንቡን ለመፈት አጋንንቶቹ ሲፈልጉ ወደዛ እንዳይሄድ ይነግረዋል። ነገር ግን ሁባይ ያንግ ፒንግ እንዴት ወደ ህይወት እንደተመለሰች መረዳት ይፈልጋል። እናም አሁን የአውሬው መናፍስት የልዑሉን መቃብር እያጠቁ ነው። ስለዚህ ይህ ነገር አንድ ነገር መደረግ አለበት። ሁባይ መርዳት ከሚፈልገው ዋንግ ካስዋን ጋር ቤተ መጻሕፍቱን ለቆ ይወጣል። ወደ ሰሜናዊ ቻይናም ይጓዛሉ። በዛም ቼንዶንግ የወታደር ስብስቦችና በእርግጥም ሸርሊን ያገኛታል። ሁባይ እንደገና ሲያያት ማልቀሱን ማቆም አልቻለም። ነገር ግን እሷ በጣም ቀዝቀዝ ብላ ከያንግ ፒንግ ይልቅ ሸርሊ ብሎ እንዲጠራ ታደርገዋለች። ቡድኑ ግመሎቹን በመያዝ በረሃውን ያቋርጣል። ከጥቂት ቀናት የሰላም ጉዞ በኋላ በድንገት የአሸዋ አውሎ ንፋስ ይመጣባቸዋል። እናም ከሱ ለማምለጥ በተቻላቸው ፍጥነት ይጋልባሉ። ከዚያም መከላከያ ያለበት የማይታየውን መስመር ሲያቋርጡ አሸዋው እነሱን መከተል አቆመ። ወደዚህ አስተማማኝ ቦታ ከደረ
ከደረሱ በኋላ ዋንግ ካይሱን ጀምሮ በማምለጫቸው ወጥ ጥቂት ሰዎችን እንዳጡ ተገነዘቡ። ይሄ ሁለተኛው ቡድን አሁንም ግመሎቻቸውን ያጡና ከሩቅ ያዩተን ጉድጓድ መሰል ቦታ ለመድረስ ሲሞክሩ በድንገት ከነዚህ አጋንንታዊ ፍጥረታት በአንዱ ጥቃት ደረሰባቸው። ሲሻሹ ተከፋፈሉ። አውሬውም ከነሱ አንዱን በልቶ ገደለው። የቀሩትም ወደ ጉድጓዱ አካባቢ ሲደርሱ ሌላ አውሬ አገኙ። ይሄኛውም አውሬ ከዋንግ ካይሷንና ጓደኛው በስተቀር ሁሉንም ሰዎች ገደለ። ሁለቱ ግን ሳይክላቸውን አግኝተው አውሬው የማይነካቸውን መስመር አቋረጡ። ሁባይ ስለ አጋንንቱ ሲሰማ እንደባለፈው ጊዜ በተራራዎቹ ላይ እንደተፈጸመው ያለ እልቂት ሊፈጠር እንደሚችል በማሰብ ከዛ ለመሄድ ያስባል። ነገር ግን ቼንዶንግና ሻርሊ መቆየትና ተልኳቸውን መጨረስ ይፈልጋሉ። ግን ስለዚህ ጉዳይ ለመወያየት ብዙ ጊዜ የለም፣ ምክንያቱም አጋንንቶቹ ያገኟቸዋል። እነሱም ለመዋጋት ይዘጋጃሉ። የመጀመሪያው አውሬ ላይ የተኩሱበትን የገደሉት መስሏቸው ትተውት ይሄዳሉ። ነገር ግን ከሁለተኛው ተደብቀው እዛ ቦታ ድጋሚ ሲሄዱ የመጀመሪያው ጠፍቷል። ቡድኑ አውሬዎቹን ሲዋጋ ሻርሊ ወደ አረጀ ትምህርት ቤት ለመግባት ሮጣ ሄደች። ሁባይም እዚያው ተከተላት። እዚያም ወደ ልዑሉ መቃብር የሚወስደውን የመሬት ውስጥ ዋሻ እና ከጣሪያው ላይ የተንጠለጠሉ አስክሬኖች እንዲሁም በመሬት ውስጥ የገባ ጉድጓድን አገኘ። ወደ ውስጡም ገባ። እዛም ሌላ አውሬ አገኘ። እሱም ገብቶ ይጥለዋል። ነገር ግን ወደፊት ከመሄዱ በፊት ሻርሊ ብቅ አለች እና አውሬውን ከዚህ እንዲሄድ አግባባችው። ከዚያም ኃይሏን ተጠቅማ ራሱን የሳተውን ሁባይን ወደ ሬሳ ሳጥን ውስጥ እንዲገባ አደረገችው። ወደ ከተማውም ስንመለስ ብዙ አጋንንቶች ወደ አካባቢው ሰፍረዋል። ስለዚህ ቡድኖቹ በየፎቁ ላይ ተደብቀው ጥይቶችንና ሮኬቶችን ያስነጥፋሉ። ግማሾቹን መግደል ችለዋል። ነገር ግን አብዛኞቹ አጋንንት እነሱን ለመግደል ጭራሽ ህንፃዎቹ ላይ ይወጣሉ። ከዋንግ ካይሷን ጋር አውቶቡስ ውስጥ ተደብቀው ሳለ አውሬው መጥቶ መኪናውን ይደበድባል። እነሱንም ለመግደል ይሞክራል። ሁባይ በሬሳ ሳጥን ውስጥ ከእንቅልፉ ነቃ። ለመውጣትም ፈለገ። ነገር ግን አንድ አስማታዊ ነገር እየተፈጠረ እንደሆነ ያውቃል። እሱም የትከሻው ቁስሎች እየተዘጉና በሚያስደንቅ ፍጥነት እየተፈወሱ ነው። የሚስተር ዋንግ መንፈስም በፊቱ ታየ። የሬሳ ሳጥኑ ልዑሉ እንደገና እንዲኖሩ እንደሚረዳቸው ነገረው። ሁባይ በጨለማ ውስጥ ወድቆ ከማማው ፊት ለፊት አየ። እዚያም በመጨረሻ በያንግ ፒንግ ላይ ምን እንደተፈጠረ ማወቅ ይችላል። አውሬው ይዟት አምጥቶ በዋሻው የእሳት ነበልባል ላይ ጥሏታል። እሱም ሰውነቷን አቃጥሎ ለአጋንንቱ መንፈስ በቂ እንድትሆን ያድርጓታል። አሁን ሻርሊ አጋንንቱን ተቆጣጥራ ከተማ ውስጥ እየፈታቻቸው ነው። አውሬው ከሄደ በኋላ ሁባይ ከንግስቲቱ መንፈስ ጋር ለመነጋገር ወደ ግንቡ ቀረበ። ከዚያም አሁን ያንግ ፒንግ ብቻ በሩን መክፈት እንደምትችል ተረዳ። ሰውነቷን ለመስጠት ፍቃደኛ አልሆነችም። እናም እሷን መግደል ያንግ ፒንግንም አብሮ እንደሚገድል ትጠቁመዋለች። ሁባይ ለዚህ መፍቻ መንገድ እንደሚያገኝም ይምልላታል እና ይህን አስደሳች ነገር አግኝታ ንግስቲቱ ሁባይ ወደ ከተማው እንዲመለስ ወጋችው። አውሬው በእነሱ ላይ ጥቃት ሲዘነዝር ሲያገኘው ሁባይ ጓደኞቹን ለማስለቀቅ በፍጥነት ተኩሶ ገደለው። ነገር ግን በጣሪያው ጠርዝ ላይ ስለተንጠለጠለው ቼንዶንግ ምንም ማድረግ አልቻለም። አውሬዎቹ ተከትለው መምጣታቸውን ቀጥለዋል። ነገር ግን ሸርሊ የማማውን በሩን እንዲከፍትላት ስለፈለገችው በመካከሉ ላይ ዘላ አውሬዎቹን ለማራቅ መኪና እየወረወረችባቸው ታባራቸዋለች። ጓደኛቸው ቼንዶንግ ሕይወቱን በአውሬው ላለማስበላት ሲል ራሱ ላይ ለመተኮስ ይወስናል። ቀጣይ ሁባይ የሸርሊን አይን ይመለከታል እና ያንግ ፒንግን መልሶ እንደማያገኛት ስለተረዳ ሶስት ጊዜ ተኩሶ እሷን በመግደል ማማው እንዲፈርስ አደረገ። ሸርሊ እሷን የመግደል ችሎታ ያለው ሁባይ ብቻ መሆኑን አስባ ወደ ያንግ ፒንግ ከመቀየሯ በፊት ስመዋል። ሁባይ በመሞቱ አለቀሰ። ነገር ግን ያንግ ፒንግ በድንገት ታወራች እናም በሌላ ጊዜ እሱን በማየቷ ምን ያህል እንደተደሰተች ገለጸችለት። ከዚያም ሁባይ ሰውነቷን አንስቶ ወደ ልዑሉ ሬሳ ሳጥን ወሰደ። ፈወሳለች ብሎም አስቦ ነበር። በውስጥም ከሷ ጋር ተኛ። ከዚያም የያንግ ፒንግ እናት ከአውሬዎቹ ዘር ውስጥ አንዷ መሆኗንና ፕሮፌሰሩ ያንግ እድሜውን በሙሉ ስለነሱ ሲመረምር ያሳለፈው በዛ ምክንያት እንደሆነ ተረዳ። ፕሮፌሰሩ ሴት ልጁን ከሚጠብቃት እጣ ፈንታ ሊያድናት እንደሚችል ተስፋ አድርጎ ነበር። ይህን ሁሉ ይሞከረው ወደ ዋሻው ስንመለስ ከውድቀት የተረፉበት ብቸኛው ምክንያት ያንግ ፒንግ ሁሉንም ከሞት የማስነሳት ስልጣኗን ተጠቅማ ስለነበር ነው። ያንግ ፒንግ ከመሞቷ በፊት ለሁባይ አባቷን እንዲያገኝላት መሞከሩን እንዲቀጥል ነግራው ነበር የሞተች። ሁባይ ይህንን ምኞቷን አክብሮ በበረሃው ከቡድኑ ጋር ግመሎቹን አስከትሎ በረሃውን በመልቀቅ ፍለጋውን ለመቀጠል ተዘጋጀ። ሲሄዱም ከኋላቸው አንድ ግዙፍ አውሬ ከሩቅ እያያቸው ነበር። ይህን ይመስል ነበር። እንደዚህ አይነት ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።